የዜጎችን መብት የሚያከብርና እኩል እድል የሚሰጥ ዲሞክራሲያዊ ስርዓት ተባብረን እንገንባ። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የገቢና ሀብት ማሰባሰብ ግብረ ኃይል የተሰጠ መግለጫ። ኢትዮጵያ ባለፉት 28 ዓመታት በተጓዘችባቸው መራራ የትግል ምዕራፎች ውስጥ የሀገራችንን የእድገትና ብልጽግና ጥረት የገቱ ከፍተኛ ሀገራዊ ጥፋቶች ተፈጽመዋል። ይህንን የተሳሳተ የታሪክ ምዕራፍ ለማስተካከል ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ለመገንባት በተደረገው መራራ ትግል የአያሌ ዜጎች ህይወት አልፏል፣ አካል ጎድሏል፣ ዜጎች ከመኖሪያ ቦታቸው ተፈናቅለዋል፣ ከፍተኛ ሀብትና ንብረት ወድሟል። ሀገራቸውን ማልማትና ማሳደግ የሚችሉ ዜጎች ከሀገራቸው ያለ ውዴታ ተሰደው ከሀገር ወጥተዋል። እንዲህ አይነት ከባድ መስዋዕትነት ከፍለው ለዛሬዋ ቀን ላደረሱንና ዛሬም የተጀመረውን ዲሞክራሲያዊ ስርዓት ግንባታ ሂደት ከግብ እንዲደርስ ጊዜያቸውን እውቀታቸውንና ገንዘባቸውን ለሚሰጡ ኢትዮጵያውያን ሁሉ ኢዜማ ከፍተኛ ክብርና አድናቆት ያለው መሆኑን እንገልጻለን። በሀገራችን የረጅም ጊዜ ታሪክ ውስጥ ሁላችንም ለዘመናት የታገልንለትን ዲሞክራሲያዊ ስርዓት ግንባታ እውን ለማድረግና ኢትዮጵያን ፍትህ፣ የዜጎች መብት፣ ነጻነትና እኩልነት የሚከበርባት ሀገር ለማድረግ ዛሬ ከምንም ጊዜም የተሻለ እድል እንዳለን የሚያሳዩ ብዙ ሁኔታዎች አሉ። እነዚህ ሁኔታዎችን ግን የሚጠብቀብንን ስራ ሰርተን በአግባቡ ካልተጠቀምንባቸው ባሉበት የሚጠብቁን ሁኔታዎች አይደሉም። የተለያየ ትውልድ በከፈለው መስዋዕትነት ሀገራችን ውስጥ የሰለጠነና ዘመናዊ ሳቢን ያለገበ የፖለቲካ ትግል ማድረግ ወደምንችልበት የታሪክ ምዕራፍ ላይ ደርሰናል። ይህ ስልጡን የፖለቲካ አውድ የሚጠይቀውን ዝግጁነት ለማካሄድ ወደ አንድ መሰባሰብ የመጀመሪያው በመሆኑ ከ9 በላይ አንጋፋ ፓርቲዎችና ታዋቂ ግለሰቦች የተሰባሰቡበት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመስርቶ እንቅስቃሴ ከጀመረ ከ6 ወራት በላይ አስቆጥሯል። ኢዜማ ከተመሰረተበት ጊዜ አንጻር ሲታይ እስካሁን ያከናወናቸው ተግባራት አበረታች ናቸው። በሀገር አቀፍ ደረጃ ካሉት 547 የምርጫ ወረዳዎች ውስጥ በ400ዎቹ ወረዳዎች ላይ የፓርቲያችን መዋቅር ተዘርግቷል። ከእነዚህ ውስጥ 214 ወረዳዎች ላይ የራሳቸውን ጽፈት ቤቶችን ከፍተዋል። ይህ መልካም ውጤት ቢሆንም በቂ ግን አይደለም። እቅዳችን ሁሉንም የምርጫ ወረዳዎች ማዳረስ ነው። በየምርጫ ወረዳዎች መዋቅር መዘርጋትና ቢሮ መክፈት ብቻውን ስኬት አይደለም። በእያንዳንዱ የምርጫ ወረዳ ውስጥ ጠንካራ ህዝባዊ መሰረት እንዲኖረን ማድረግ ይጠበቅብናል። ከዚህም በተጨማሪ ከእያንዳንዱ የምርጫ ወረዳ የወረዳውን ችግር የሚረዱ፣ የአካባቢውን ባህል ጠንቅቀው የሚያውቁ፣ በወረዳው ማህበረሰብ ዘንድ ከበሬታ ያተረፉ ብዙ አባላትንና እጩዎችን ማፍራት ይኖርብናል። ይህ ከፍተኛ ጥረትም ደግሞ ይጠይቃል። እስካሁን ከ100 በላይ እውቅ የሀገራችን ምሁራን የተሳተፉበት 18 የፖሊሲ ሰነዶች ተዘጋጅተዋል። ተጨማሪ የፖሊሲ ሰነዶችም በዝግጅት ላይ ናቸው። በውጭ ሀገራት የሚገኙ ኢትዮጵያውያን በሀገራቸው ፖለቲካ ላይ የተሟላ ተሳትፎ እንዲኖራቸው እስካሁን በ25 የዓለም ከተሞች የድጋፍ ማህበሮች ተቋቁመዋል። ይህንን ተጠናክሮ መቀጠል የሚኖርበት ነው። በመጪው ምርጫ ኢዜማን ወክለው ለሚወዳደሩ እጩዎች በሙሉ ወጥ የሆነ ሁሉን አቀፍ ስልጠና ለመስጠት ይፈልጋል። ምርጫውን በምርጫ ድምጽ ብቻ ሳይሆን በከፍተኛ ስነ ምግባር ማሸነፍ ይኖርብናል። ይህ ከፍተኛ ስልጠናንም ይፈልጋል። ኢዜማ ባለፉት 6 ወራት ፓርቲውን መሰረት ለማስያዝ የሚያስችሉትን የድርጅት መዋቅር መዘርጋት፣ የተዘረጉ መዋቅሮችን የማጠናከር፣ አባላትን የማስተማርና በሀገራችን ለሚደረገው ቀጣዩ ብሔራዊ ምርጫ ራሱን ለማዘጋጀት በከፍተኛ ደረጃ እየተንቀሳቀሰ ይገኛል። ይህንን ሀገራዊ ምርጫ ማሸነፍ የሀገራችንን የዘመናት የፍትህ፣ የፖለቲካ፣ የኢኮኖሚና ማህበራዊ ችግሮችን መፍታትና ሀገራችንን በጠንካራ ዲሞክራሲ መሰረት ላይ ማቆም ለነገ የማይተው ስራ ነው ብሎ ኢዜማ ያምናል። ኢዜማ መጪውን ምርጫ በአሸናፊነት መወጣት የሚያስችለውን ሀገራዊ የምርጫ ዘመቻ አስተባባሪ ግብረ ኃይል እና ንዑስ ግብረ ኃይሎች አቋቁሞ እየተንቀሳቀሰ ነው። ከነዚህ ንዑስ ግብረ ኃይሎች ውስጥ የገቢና የሀብት ማሰባሰብ ንዑስ ግብረ ኃይል አንዱና ዋነኛው ነው። በሀገራችን ለ6ኛ ጊዜ የሚካሄደውን ብሔራዊ ምርጫ ለማሸነፍና የኢትዮጵያን ሕዝብ የብዙ ዓመት የዲሞክራሲ ጥያቄ ለመመለስ ኢዜማ በሀገር አቀፍ ደረጃ በሚገኙ የምርጫ ወረዳዎች ሁሉ ይንቀሳቀሳል። ይህንን ለማድረግ የገንዘብ፣ የሰለጠነ የሰው ኃይል፣ የድርጅታዊ ብቃትና ከዘመናዊ ቴክኖሎጂ ጋር መተዋወቅና መስራትን ይጠይቃል። ከላይ የተጠቀሱትን ሀብቶች ለማሰባሰብ የገቢና ሀብት ንዑስ ግብረ ኃይል የመጀመሪያ የሆነውን ዝግጅት የፊታችን እሁድ ታህሳስ 5 ቀን 2012 ዓ.ም ከምሽቱ 12 ሰዓት ጀምሮ በኢንተርኮንቲኔንታል ሆቴል የገቢ ማሰባሰቢያ የራት ግብዣ ፕሮግራም አዘጋጅቷል። መላው ሀገር ወዳድ ኢትዮጵያውያን በራቱ ላይ እንድትታደሙና
ኢዜማን እንዲደግፉ እንጠይቃለን። በዚህ የራት ግብዣ ላይ መገኘት ኢዜማን ከመጣናከር በተጨማሪ በእራቱ ላይ የሚታደሙ ኢትዮጵያውያን ስለ ኢዜማና አባላቱ ጠለቅ ያለ ግንዛቤ እንዲኖራቸው ያግዛል። አጋጣሚውን ለኢዜማ መሪዎችና አባላት መንገር የሚፈልጉትን መልእክት ጥቆማ ወይም አስተያየት ካለ ለመስጠት አመቺ ሁኔታም የሚፈጠርበት ነው። ይህ የገቢ ማሰባሰቢያ እራት የኢትዮጵያን ስለ ሀገርና ኢትዮጵያውያንን ስለ ሀገርና ወገን ደህንነት የሚወያዩባቸው ለኢትዮጵያ ተመሳሳይ ህልም ያላቸው ወገኖች እርስ በርስ የሚተዋወቁባቸውና የግንኙነት መስመሮቻቸውን የሚያጠብቁባቸው የሚመክሩባቸው መድረኮች ናቸው። እራቱን ለመታደም የሚፈልጉ ኢትዮጵያውያን የመግቢያ ትኬቶችን አዲስ አበባ ውስጥ በሚገኙ ሁሉም የምርጫ ወረዳ የኢዜማ ጽህፈት ቤቶች፣ በቅሎቤት በሚገኙ የኢዜማ ጽህፈት ቤት እና በእለቱም በኢንተርኮንቲኔንታል ሆቴል መግቢያ በሮች ላይ ማግኘት ይቻላል። ይህ የገቢ ማሰባሰቢያ የራት ግብዣ ወደፊት ለሚደረጉ ብዙ የገቢ ማሰባሰቢያ ዝግጅቶች መጀመሪያ ሲሆን፣ እንደዚህ አይነት የገንዘብ ማሰባሰቢያ ዝግጅቶች በተለያዩ የሀገራችን አካባቢዎችና ኢትዮጵያውያን በሚገኙባቸው የውጭ ሀገር ከተሞችም ጭምር የሚዘጋጁ መሆኑን እንገልጻለን። ኢትዮጵያውያን በእያሉበት በእነዚህ ዝግጅቶች ላይ በመሳተፍ የሀገራችንን የፍትህ፣ የነጻነት እና የዲሞክራሲ እርምጃዎች እንድትደግፉ ሀገራዊ ጥሪ እናስተላልፋለን። ኢትዮጵያ ለዘላለም ትኑር! የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ ታህሳስ 3 ቀን 2012 ዓ.ም አዲስ አበባ ኢትዮጵያ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።